Tegereo Yancino. በሎላ ጎዳና በረጅሙ መንገድ ለፍቅራችን ጥንስስ ማሰሪያን በገመድ የዶን ሰው ሚካኤል ያታመረን በአንድ የሮቤው ገብርኤል ያደረገን አሃድ ተጎናና ባሞ የስላሴ አጸድ ቀጸላ የሆኑ መደረቢያ መውደድ ባቱና ነጋዴ ጀማሪና ሚሽን ከፊደል ገበታ የእውቀታችን ውጥን መሪጌታ ጳውሎስ የዜማ አባታችን ውዳሴና ዳዊት ዜማን ያስተማሩን በደመር ማል ሰፈር ትዝታን ሰንቀን ለፍቅራችን ሁሉ አርአያ የሆኑን ያልተነበበልን ሽፍትን መጽሐፋችን መውደድ አስተሳስሮ በአንድ የገመደን ትዝታ አይደለም የእውነት ታሪካችን ለዛሬዋ ስኬት ሆኗል መነሻችን። ጠብቀው ያለው የስኬት ህመሜ በእውን ያላየው የኖርኩት በህልሜ ዛሬ እውን ሆኗል ተሳክቶልኝ ህልሜ በታሪክ ውስጥ አልፈን ታሪክ ስላየውኝ እገዛዋ ሁሉ ፍጹም ላልተለየኝ የትዳር አጋሬን አወድሳለሁኝ። ውዳሴ ማርያምን መልካ መልኩን ሳይቀር ዳዊትን ጨምሮ ለቀጸልኩት እውቀት እገዛሽ ተዳምሮ ዲፕሎም ዲግሪ ማስተር የዘለኩት የሁለት ፒኤችዲ ባለቤት የሆንኩት የዳዊት ለይኩን አባት የተባልኩት በአበረታች ቃልሽ ተደግፌበት ነው በርታ ጀግና ያልሽኝ ጉልበት ሆኖልኝ ነው። ነጸረነ እግዚኦ ብለሽ የጸለሽው ደመናን አልፎ ነው። ስለዚህ የዓለም ሰርክ ሰርክ ዓለም በስምሽ አስካለ ሥላሴ በእግዚአብሔርኛው ስምሽ ሰርኬ ለዘላለም ሰርክ በዕለቶችሽ ለእርዳታሽ በሙሉ እግዚአብሔር ይባርክሽ። ገዋኑን ባትለብሽም ውዳሴው ይድረስሽ በዋብበት እንጂ ገዋኑን ለብሼ ከመድረክ ወጥቼ ዶክተር ጋሼ ብባል ሞገስን አግኝቼ ድግሪው ያንቺ ነው ብዕር የጨበጡ ይመስክር ጣቶች። ሰርኬ ደስ ይበልሽ ዶክተር ነሽ ለቤቱ የቤቱ ሳይጎድል በውጭ መስሪያ ቤቱ ፍጹም ሳይጎድልብን የማዕድ ማጀቱ አስማምተሽ አግባብተሽ ለትዳር ልማቱ ሁለት ልጅ ከበውሽ ሶስተኛ ንጋቱ አትጠራጥሬ ያንቺ ነው የሚበልጠው ከሳሚ ልፋቱ። ስለዚህ ዶክተር ነሽ ለቤታችን ውበት እቴጌ።
የተዳር ማዓዛው በልቶ መኖር አይደል? ምንኛ ይከብዳል ልጆች ማሳደጉ ጤና ሳይቋደም። ይህን ያየ ያውቃል ወልዶ የሳመሰው። ስለዚህ ሰርካለም ሁለታሽ ብዙ ነው። ያጎደልኩት ቢኖር ለዳዊት ትቻለው። ለይኩንም ሳይቀር ውለታ ከፋይ ነው። ገዋኔን ሰጥቼሽ እኔስ በዚያ በቃው። የዶክትሬቴ ክብር ዲግሪው ያንቺ ነው። እመሪበት ደምቀሽ ጌጥሽ ነው ብያለው። ከስኬቴ ጀርባ ያለሽው አንቺ እንደው። በምድር በሰማይ ፈጣሪ በሚያውቀው ወደር የታጣለት ውለታሽ ብዙ ነው። ስለዚህ የስኬቴ ገዋን ዲግሪው ያንቺ ነው። አዎ ዲግሪው ያንቺ ነው።